አዲስ 1879 ይህ የአዲስ 1879 የራስጌ ማስታወሻ ነው። በደመቀችው ውቤ በረሃ በተወዳጇ ጋዲሴ ቤት ጨዋታው ደምቋል። ሁሉም በየመስኩ ይጫወታል። ሁሉም የመጣለትን እያመጣ የሚያውቀውን ይናገራል። በውቤ በረሃ ጋዲሴ ቤት የቅዱስ ጊዮርጊሱ ነጸረ ወልደ ሥላሴ ከአንድ ሰው ጋር ስለ አንድ ትልቅ ኢትዮጵያዊ ይከራከራል። የኢትዮጵያ እግር ኳስ ከፍ ለማድረግ ስለሚጥሩት ይርነቃቸው ተሰማ ይጫወታል። በመሃል አንድ ነገር ተከሰተ። ነጸረና ሰውየው መግባባት አቃታቸው። ሰውየው ይርነቃቸው ተሰማን ይተቻል። ነጸረ ደግሞ ከትችቱ ይልቅ የሰሩትን የሚሰሩትን እንደግፍ እያለ ሐሳብ ያቀርባል። ነገራቸው እየተካረረ መጣ። ክርክሩ ከፍተኛ ውዝግብም ፈጠረ። ነጸረ ወልደ ሥላሴ ይርነቃቸው ተሰማ የኢትዮጵያ እግር ኳስ ከፍ ለማድረግ እንደሚጥሩ ያውቃል። ጥረታቸው ደግሞ ለርሱም ጭምር ትልቅ መሠረት የሆነው እንደመጣ ይገነዘባል። ለኚህ ሰው ደግሞ መከራከር እንዳለበትም ይረዳል። እናም የሚሰማውን ስሜት ገለጸ። ክርክሩ ሲካረር ነጸረ እንዲህ አለ። ጋሽ ይርነቃቸው አለ ነጸረ ወልደ ሥላሴ። ጋሽ ይርነቃቸው እንኳንስ ፌዴሬሽኑን ኢትዮጵያን መምራት ይችላሉ ብሎ ተናገረ። የዚህን ጊዜ የጋዲሴ ቤት ረብሻ ተነሳ። ነገሮች ተለዋወጡ። ነጭ ለባሾች ነጸረ ላይ ዓይናቸውን ጣሉ። ንጉሡን ተዳፍሯል በማለት እጅ ወደ ላይ አሉት። ነገሩ ያልገባው ነጸረ ምን አጠፋሁ ብሎ ተከራከረ። ምን እንዳጠፋህማ አንተው ታውቀዋለህ። እዚሁ ፊታችን ጆሮአችን ላይ እኮ ነው ኢትዮጵያን መምራት ይችላል ብለህ ይርነቃቸው ተሰማን የበየንከው። ንጉሥ ባለበት አገር ላይ ንጉሥን ንቀህ እንዲህ ዐይነት ፍርድ በመስጠትህ ያሳስርሃል ብለው እጁን የፊጥኝ ይዘው ከጋዲሴ ቤት ወጡ። ነጸረ ያልኩት እንዲህ ነው ለማለት ቢሞክርም የሰማው ግን አልነበረም። ነጭ ለባሾቹ ነጸረን እጁን በግራና በቀኝ አንጠልጥለው ንጉሡን የተዳፈረ ብለው ወደ ወህኒ አወረዱት። ነጸረ ቃል ሰጠ፣ ያለውን ተናገረ። የፖሊስ መርማሪዎቹ ነጸረን ያውቁታል። ይህን ማለትህ አግባብ እንዳልሆነ እመን፣ ዳግመኛ እንዲህ አልልም ብለህ ቃል ግባ ብለውት እርሱም ቃል ገብቶ ከእስር ተለቀቀ። ውድ የአዲስ 1879 አድማጮች፣ አፋችን እንዳመጣው የምንናገረውን ነገር በቅድሚያ እናስተውል። የመጣልን ነገር ስንናገር ሰዎችን እንዳናስቀይም እንጠንቀቅ። ሁሌም ንግግሮቻችን የተመጠኑ ይሁኑ። እኛ ብቻ ከምናወራ ይልቅ አንዳንዴ አድማጭም ሆነን ሰዎች የሚናገሩትን እንስማ። ሁሉን ነገር አውቃለሁ ከማለት በፊት በቅድሚያ ማወቅ አለማወቃችንን አብሮን ካለው ሰው ጋር እንደማመጥ፣ አቅማችንን እንወቅ፣ መልስ ለምንሰጥበት ነገር በቅድሚያ እናስብ። ይህንንማ መቻጣ ነው። ከመናገራችንም ሆነ ከመመለሳችን በፊት ሦስት ያስበን። ነገሮችን በጥሞና ተመልክተን እየተናገርን በዚህም እርሱማ አስተዋይ ነው
እየተባለን እዚህ ደርሰናል። ወደፊትም በዚሁን ቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነትን ቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ ዝግጅታችን። አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ሁሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም መንዳይ ነው ለወዳይ ዘመደው ያጋሩ። አረሰው በነካጆ ዘ የሚለውን እየጣት መለከት እነካ በማድረግን እንዳይዘነጉ። ከለም ብናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን። አዲስ 1879